ለጋራ መኖሪያ ቤት ተዘርግቶ የነበረ የኤሌክትሪክ ገመድ ሰርቆ ወገቡ ላይ ጠቅልሎ ለመሰወር የሞከረው ግለሰብ ተይዞ ምርመራ እየጠራበት ይገኛል። ሳጅን አዳነ ደስታ ዝርዝሩን አዘጋጅቶታል፣ እንደሚከተለው ያቀርበዋል። በለሚኩራ ክፍለ ከተማ ፖሊስ መምሪያ የአራብሳ አካባቢ ፖሊስ ጣቢያ የወንጀል መርማሪ ዋና ሳጅን መለሰ ብርሃኔ እንደተናገሩት ተጠርጣሪው በቁጥጥር ስር የዋለው ታህሳስ 3 2015 ዓ.ም ከቀኑ 12 ሰዓት ሲሆን በክፍለ ከተማ ወረዳ 6 ፕሮጀክት 6 ውስጥ ዘልቆ በመግባት በጋራ መኖሪያ ቤት ውስጥ ተዘርግቶ የነበረ ጥቅል ኤሌክትሪክ ገመድ በመስረቅ ላይ እያለ ነው። ተጠርጣሪው ኤሌክትሪክ ገመዱን ወገቡ ላይ ጠቅልሎ ለማምለጥ ሲሞክር ለወንጀሉ መፈጸም ተባባሪ ከነበረው የጥበቃ ሰራተኛ ጭምር በቁጥጥር ስር መዋላቸውን ተናግረዋል። ለዚህ ጥበቃ ሰራተኛ 26000 ብር ሰጥቶት እቃውን ሲያወጣ እንዳትከታተልና ኬላ አካባቢ ላይ እኛ ስንመጣ እንዳትፈትሽ እና ሌሎቹ መረጃዎች እንዲሰጡኝ ብሎ 26000 ብር ሰጥቶት ይዞ ሲወጣ ነው ሌሎች ጥበቃዎች ናቸው የያዙት ይህን ተከሳሽ እና በወቅቱም ደግሞ የኛውን ደግሞ ኤጀንሲ ጥበቃም አሁን ቁጥጥራችን ስር ውሏል። ሌላው ደግሞ ዋና ወንጀል ፈጻሚ ዛሬ በ14 የምርመራ መዝገቡ ተጠራቆ በፌዴራል የመጀመሪያ ደረጃ ፍርድ ቤት ቦሌ ምድብ ችሎት አርቲዲ ፈጣን ችሎት አቅርበን አዲስ አበባ ማረሚያ ቤት የተላከ መሆኑ። በመሰረተ ልማት ላይ የሚፈጸሙ የስርቆት ወንጀሎች በአገር ኢኮኖሚ ላይ የሚያደርሱት ተጽዕኖ ከፍተኛ በመሆኑ ህብረተሰቡ ከጸጥታ አካላት ጋር በመቀናጀት ሊከላከል ይገባል ያሉት መርማሪው የጥበቃ ሰራተኞችን የሚቀጥሩ አካላት አስፈላጊውን ጥንቃቄ ማድረግ ይኖርባቸዋል ብለዋል። አንደኛ ጥበቃ ሲቀጥሩ ጥበቃዎቻቸውን መፈተሽ አለባቸው። ሁለተኛ ደግሞ ጥበቃዎች ሲቀጠሩ ሙሉ የሚያሟሉት የዋስትና እንትናቸው ራሱ በቂ አይደለም። አሁን ለምሳሌ ወንጀል ፈጽሞ ከሄደ በኋላ ያንን ተጠርጣሪ ወይም ጥበቃውን ለማያዝ ቋሚ አድራሻም የላቸውም፣ መስፈርቱንም የተያዥ ራሱ የሚያሟሉት ተያዥነት የላቸውም። በዚህ ምክንያት ብዙም ጊዜ በኤጀንሲ ነው። አሁን አዲስ አበባ ኮንዶሚኒየም ላይ የተዘረጉት ኤሌክትሪክ ኬብልና ገመድ ብዙ ጊዜ የሚሰረቀው በጥበቃ ነው እና ይህን ነገር ኤጀንሲዎች ፋሲሊቱን አሟልቶ ጥበቃዎቹን እንዲቀጥሩ ነው ይህንን መልእክት የሚያስተላልፈው።